የተመሰገነ ይሁንልን፣ አሜን። አትለይምና እናቱ እናታችን እማምላክ ወላዲት አምላክ ክብርና ምስጋና ይግባት። ጻድቃን ሰማዕታት እንደየክብራቸው እንደየማረጋቸው ክብርና ምስጋና ይግባቸው፣ አሜን። ውድ ያያሉ የልዑል እግዚአብሔር ቤተሰቦች፣ እነሆ ዛሬም አጠር ባለች ግጥም ወደ እናንተ መጥቻለሁኝ። ቪዲዮውን ከወደዳችሁት ለወዳጆቻችሁ ሼር እንድታደርጉ እያልኩኝ ከወዲሁ በአክብሮት ጠየቅኩኝ። እስከ መጨረሻው እንድትከታተሉኝ በአክብሮት ጠየቅኩኝ። የግጥሙ ርዕስ መጻጉዕ ይላል። በኢየሩሳሌም አጠገብ ካለው በበጎች በር፣ ቤተሳይዳ የሚሉት በመጠመቂያው በር፣ አንዳንዴ መልአኩ ሲያናውጠው ውሃውን፣ ፈውስን የተራቡ አንካሶች ድውያን፣ በእምነት ጠጋ ብለው ከወንዙ ዳርቻ፣ ምሕረት ይሰጥ ነበር ለቀደሙት ብቻ። መልአኩ ውሃውን በሚያናውጠው ጊዜ ነፍስን የምትዋት ነፍሱ የምትዋጥ በሐዘን በትካዜ እግዜርም ለክብሬ መተያ ትሆናለህ ሲለው፣ በኃጢአት ክፉ ስራው የአልጋ ቁራኛ አድርጎ ያኖረው፣ መጻጉዕ የተሰኘ ነበር ምስኪኑ ሰው። የሚረዱት ቢያጣ ወደ እርሱ የሚቀርቡ፣ ይህንን ተናገረ መጻጉዕ በልቡ። በእጅህ አበጃጅተህ ራስህ ፈጠርከኝ፣ አቤቱ እስከ መቼ ፈውስህን ትረሳኝ? እባክህ ጌታዬ በምህረትህ እንዳይርቀኝ፣ በጸበልህ ረድኤት ሞገስን ስጠኝ። ጌታም ቀረበና አንተ ሰው ልትድን ትወዳለህን? መጻጉዕም መለሰ ጠያቄ ቢመጣ ሁሉ ይንሾካሾካል፣ መቼ ይሞት ይሆን ስሙን መች ይረሳል እያለ ክፋትን ሟርትን ይናገራል። የእምነት እንጀራ በእጄ የበላ መቼ ይሞት ይሆን ስሙን መች ይረሳል እያለ ክፋትን ሟርትን ይናገራል። የእምነት እንጀራ በእጄ የበላ አይተርፍም እያለ ያማኛል ከኋላ። በማጥመቂያም ቢሆን የለም የሚያኖረኝ ታዲያ እንዴት እጠላለሁ ፈውስን የሚሰጠኝ? ዳዊት በመዝሙሩ መኝታው ሁሉ በበሽታው ጊዜ ያነጥፉለታል የሚለው እንዲፈጸም የእግዚአብሔር ትንቢት ቃል ጌታም የአልጋ ቁራኛ የነበረውን ሰው ከኃጢአቱ ምሮ አልጋውን አሸከመው። መጻጉዕም ረስቶ የአምላኩን ውለታ ከኃጢአቱ ምሮ ያዳነውን ጌታ በመጨረሻዋ የሐሙስ ራት ማታ መዳኑን ረስቶ አዳኙን ተማታ። ጌታም በጣም አዝኖ አልጋህን ተሸክመ ሂድ ከማለት በቀር ክፉ ቃል ከወጣኝ ስለ እውነት መስክር። መልካም ሆኖ ሳለ እኔ የተናገርኩት ለምን አስፈለገ በጥፊ መማታት? ያን ሁሉ ጅራፍ ያንን ሁሉ ግርፋት ጌታ በማግስቱ በአይሁድ ሲደርስበት ለምንስ ትመቱኝ የሚል ቃል ሳይወጣው በትዕግስት በፍቅር ሕመሙን ሲችለው
በመጻጉ ጥፊ ኢየሱስ ግን ከፋው። ከጅራፉም ከእሾህ አክሊል ልቆ ከግርፋት በላይ ውስጡን ድረስ ዘልቆ የመጻጉ ጥፊ ጌታን ያሳዘነው ያጎረሰውን እጁን ስለነከሰው ነው። እናም እኔም ንስሐ ለመውሰድ ከቤተ መቅደስ መምጣትህን የተሳነኝ አንካሳዋ ነፍሴም ኩራት ከምትል ቃል አልጋ ያቆራኘኝ እኔም መጻጉዕ ነኝ። ከጥንተ አብሶ ካልጋዬ አላቀህ ከቀደመው በደል የያዘኝን ደዌ ሽረህ በዕፀ መስቀል መዳኔን ሰንግቼ በኃጢአት በትሬ ፊትህን የመታሁኝ እኔ መጻጉዕ ነኝ። የፊትህ ብርሃን በላዬ እንዲታወቅ ከስንዴ ከወይን ከዘይትም ይልቅ በልቤ ላይ ደስታ ሐዘኔን ጨምረህ ልቤ እንድትመራት ከእግሯ ወደ ቤትህ ከምህረትም ብዛት እንድገኝ ከአጸድህ ነፍሴን አጽናንተሃት ሰተኸኝ ልቡና የኃጢአቴንም አልጋ ልሸከመው ነውና ዛሬም ልመለስ ነው በጽድቅህ ጎዳና የኃጢአቴንም አልጋ ልሸከመው ነውና ዛሬም ልመለስ ነው በጽድቅህ ጎዳና። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን። ደዌነን አንተ አድነን መጻጉዕን የፈወስክ በልዩ ስልጣን ደዌነን አንተ አድነን መጻጉዕን የፈወስክ በልዩ ስልጣን የስጋ በሽታ ባንተ እንደተረታ ባንተ እንደተረታ እኛም ተይዘናል በነፍስ በሽታ አድነን የሰራዊት ጌታ የስጋ በሽታ ባንተ እንደተረታ ባንተ እንደተረታ እኛም ተይዘናል በነፍስ በሽታ አድነን የሰራዊት ጌታ ደዌነን አንተ አድነን መጻጉዕን የፈወስክ በልዩ ስልጣን ደዌነን አንተ አድነን መጻጉዕን የፈወስክ በልዩ ስልጣን የስጋ በሽታ ባንተ እንደተረታ ባንተ እንደተረታ እኛም ተይዘናል በነፍስ በሽታ አድነን የሰራዊት ጌታ የስጋ በሽታ ባንተ እንደተረታ ባንተ እንደተረታ እኛም ተይዘናል በነፍስ በሽታ አድነን የሰራዊት ጌታ ደዌነን አንተ አድነን መጻጉዕን የፈወስክ በልዩ ስልጣን ደዌነን አንተ አድነን መጻጉዕን የፈወስክ በልዩ ስልጣን የስጋ በሽታ ባንተ እንደተረታ ባንተ እንደተረታ
እኛም ተይዘናል በነፍስ በሽታ አድነን የሰራዊ ጌታ የነፍስ በሽታ ባንተ እንደተረታ ባንተ እንደተረታ እኛም ተይዘናል በነፍስ በሽታ አድነን የሰራዊ ጌታ ወድቅያለሁና ጌታ ሆይ አንሳኝ I did the way, I did the way.
በለቅሶ በዋይታ ፊትሽ ወድቄያለሁ እመቤቴ ስሚኝ ተማጽኜሻለሁ እመቤቴ ስሚኝ እለምንሻለሁ ሐዘኔን ጭንቀቴን ለማን ነግራለሁ ችግሬን ጉዳቴን ለማናዋያለው እመቤቴ ስሚኝ ተማጽኜሻለው እመቤቴ ስሚኝ ተማጽኜሻለው ሐዘኑን በዛብኝ ፈተናው ከበደኝ እንደምልቻለው እኔስ ደካማ ነኝ ያማኑኤል እናት ፈጥነሽ ድረሽልኝ ያማኑኤል እናት ፈጥነሽ ድረሽልኝ በጣም ተንገዳገድኩ ልወድቅ ነው እኔ ማምላክ ደግፊኝ ቁሚልኝ ከጎኔ ምንም አጋር የለኝ ካንቺ በቀር ለኔ ምንም አጋር የለኝ ካንቺ በቀር ለኔ ኃጢአቴን በዛና በጣም ቸገረኝ ኩርምት ጭብጥ ብዬ አለቅሳለውኝ ጓሴ ጠበቃዬ ድንግል አማልጅኝ ዋሴ ጠበቃዬ ማርያም አማልጅኝ አዛኝቷ ማርያም ለቅሶዬን ተቀበይ አማልጅኝ ከልጅ ሰምተሽ ዝም አትበይ አውጭኝ ከመከራው ከገሃነም ስቃይ አውጭኝ ከመከራው ከምፈራው ስቃይ እመቤቴ ማርያም ስምሽን እጠራለሁ በለ
የትሽ ወድቅ ያለው መቤቴ ስሜ ተማዘኝሻለው እመቤቴ ስሜኝ ተማዘኝሻለው። ባህረ ጥበባት የዘላለም ሕይወት ምግብ መጠጥ ያላት እናቴ ኦርቶዶክስ የሰው የማትዋስ የጥበብ ምንጫ ምንጫችን ስንዱ እመቤት ናት ቤተ መቅደሳችን ተዋህዶ እመቤታችን ሰላም ለኪ ቅድስት ቤተ ክርስቲያን አምሳለ ኢየሩሳሌም ሰማያዊ